بالات يتفتر ومسهوا يبركات تا توريستوچن قلب تسبالج يغامو زونوانا كتموا 40 منج كمهسبوچوا بتچماري گن 40 منج يا كاباويون ماهبرسب دگموم توريستوچن تاساب يادرگه مگلگياوچن مازمن لاي بزو يقراتال ين يمقير اندو سرا يهونو يمنگد دارچاوچن معلومات سرام تجمروال سراوچو بولت منگد يتمرو ايتسرو مونونم سمتنال 13 بروجكتوچ آلو بكتما استادر بالعالم بانك የሚደገፉ ፕሮጀክቶች 13 ናቸው ቀሪ ወደ 29 ፕሮጀክቶች ደግሞ በከተማ አስተዳደር ብቻ የሚሸፈኑ ናቸው ስለዚህ አሁን ያለበት ደረጃ የኤክስካቬሽን ስራ ለሞስት የተጠናቀቀ ይገኛል ለሞስት ያጠናቀቁ ፕሮጀክቶች የተጠናቀቁ ፕሮጀክቶችም አሉ አሁን እንደምታዩት ኤክስካቬሽን ስራ በኃይል እየተሰራ ይገኛል በኛ ፕላን መሰረት ከሶስት ወር በላይ የማይቆይ ፕሮጀክት ነው መጀመሪያ የወሰን ማስከበር ስራ ከሰራን በኋላ በዩአይዲፒ ምሰሩ ቦታዎችን ቀድሞ ማለቅም ስለላለበት ቀጣይ አመት ማለፍም ስለላለበት እሱን ወዳው ለማብራት ወደ 13 ሎቶች ናቸው 13 ዋና ሜን ኮንትራክተሮች አሉ 13 ማብራት ሆኖ ዋና ውል የገቡ አሉ ከነሱ ስር ደግሞ ሳብ አለ 139 ሚሊዮን ብር በጀት የተያዘለት ይኸው በዓለም ባንክ ድጋፍና በከተማው እየተሰራ ያለው የመንገድ ዳርቻ ልማት የነገ መልካም ውጥን ታሳቢ አድርጎ ሲከናወን ዛሬን ለበርካታ ወጣቶችም የሥራ ዕድልን ፈጥሯል። የመንገድ ዳርቻ ልማቱ የተለያዩ እንደ ውሃ፣ መብራትና ስልክ ያሉ አገልግሎት ሰጪ ተቋማትን በአንድ በማቀናጀት ዘመናዊ የከተማ ገጽታ ለመገንባትም ትኩረት ተሰጥቶት እየተሰራበትም ነው ተብሏል። አጠቃላይ ስራውን ስንመለከት የመንገድ ግራና ቀኝ 45 ከተማ እንደሚታወቀው ሞቃት ነው። የጥላ ያለው ግሪነሪዎች ያሉበት የሰው መቀመጫ ያለበት መንገድ ግራና ቀኝ ላይቶች ያሉበት የቆሻሻ መጣያ ያለበት አጠቃላይ በዚህ ስራ ውስጥ የተካተተው ከዚህ በፊት 45 ከተማ ውስጥ የዝርጋታዎች ዩቲሊቲ ላይን ተከትሎ ያለዱ የነበረ አሁን ግን የውሃ መስመር የመብራት መስመር የቴሌመስመሮች ወደ ዩቲሊቲ ላይን የማስገባት ቀጣይ ስራዎች ካሉ ቀጣይ ኤክስካቬሽኖችም ካሉ ቀጣይ ሜንቴናንሶችም ካሉ በዛ ዩቲሊቲ ላይን ጠብቆ ሜንቴን ለማድረግ ሶስቱም በቅንጅት የተሰራ ነው የሚገኘው። ይኸው በዓለም ባንክ የከተሞች ተቋማዊና የመሰረተ ልማት መርሃ ግብር ድጋፍ የአርባ ምንጭ ከተማን የማዘመን ስራ አሁን በጥሩ የአፈጻጸም ደረጃ ላይ እንደሚገኝ የፕሮጀክቱ ተቆጣጣሪ ነግረውናል። ይህን መነሻ በማድረግ በመደበኛነት የሚከናወነው ስራም ክረምት ከመግባቱ በፊት ለማጠናቀቅ ታስቦ እየተሰራ ነው ብለውናል። 70% የሚሆኑ የሰሌክት ማንጠፍ ስራ ተጠናቋል። የተወሰኑ ቦታዎች ላይ ካልቀረ በስተቀር ዩአይዲ ፕሮግራሙ ማለት ነው። ስለዚህ ከዛ በኋላ ያለው ምንድን ነው? የከርብስቶን ስራዎችና ከላይ ሸክላ የማንጠፍ ስራዎች ነው የሚቀረው። ሌላው አረንጓዴ እዛ አካባቢ የሚተከሉ ችግኞች አሉ። በዲዛይኑ መሰረት የሚተከል ችግኝ አለ። የመብራት ሲስተም ይዘረጋል። ቴራዞ የማንጠፍ ስራ ይቀራል። እሱን በአጭር ጊዜ ውስጥ በሁለት ወር ውስጥ ጊዜ ውስጥ እንጨርሳለን የሚል ግምት አለን። የዩአይዲ ፕሮግራም የተያዘውን በመደበኛ የተያዘውን ግን ወደ ጨረታ ሂደት ገብቶብናል ገብተን ነው ያለነው። እሱንም ቢሆን እስከ ሰኔ 30 ባለው ጊዜ ውስጥ አጠናቀን ለመጨረሱ ነው ሐሳባችን። ከዚሁ ኩሌታ የከተማውን የቱሪስት መስህብነት የሚያሳልጡ ሌሎች ስራዎችም እየተከናወኑ መሆኑን ሰምተናል። ከመንገድ ዳርቻ ግራና ቀኝ ስራ ባለፈ የውስጥ ለውስጥ መንገድ ስራዎች አሉ። ወደ 27 የሚጠጉ የውስጥ ለውስጥ መንገድ ስራዎች አሉ። ከዛም ባለፈ የዲች ግንባታዎች አሉ። ወደ 8 የሚጠጉ ዲች ግንባታ አለ። ከዛም ባለፈ መሰረተ ልማቶች የከተማውን ወደፊት እድገት ታሳቢ ያደረገ የትምህርት ቤቶች የጤና ተቋማት ግንባታ በስፋት እያከናወንን እንገኛለን። የነጭ ሳር ብሔራዊ ፓርክን በጉያዋ ይዛ በሌሎች ባህላዊና የተፈጥሮ መስህቦቿ የምትታወቀው አርባ ምንጭ ይህ ፕሮጀክት የጎብኚዎችን የቆይታ ጊዜ ለመጨመር ለነዋሪዎችም ምቹ መኖሪያ እንድትሆን አጋዥ ይሆንላታል ብለውናል ያነጋገርናቸው የስራ ኃላፊዎች።